የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱ መረጃ አሁን ተጀመረ። ሰብስክራይብ፣ ላይክ በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የህዳሴው ግድብ የሁለተኛ ዙር የውሃ ሙሌት የሚከናወንበት ጊዜ እየደረሰ ይገኛል። ግብፅና ሱዳን ኢትዮጵያን ለማስፈራራት የጋራ ወታደራዊ ልምምድ በካርቱም እያደረጉ ይገኛል። ሀያል የሚባሉ ሀገራት በግድቡ ጉዳይ ለሁለት ተከፍለዋል። ግብፅ የአምስት ሺህ ዓመታት ስልጣኔ ባለቤት ሀገር ስትሆን የስልጣኔ መሰረቷም ናይል እንደሆነ ይታወቃል። በተለይ 95 በመቶ የሚሆነው የግብፅ ህዝብ በወንዙ ግራና ቀኝ በአማካኝ እስከ 20 ኪሎ ሜትር ርቀት ድረስ ሰፍሮ ይገኛል። በተለይ ከ1825 እስከ 1875 ድረስ የወንዙን ምንጭና ተፋሰስ ለመቆጣጠር ግብፅ ከኢትዮጵያ ጋር በተለያዩ ቦታዎች ጦርነት እንደከፈተች ይታወሳል። ኢትዮጵያ ላለፉት በርካታ ዓመታት በአባይ ወንዝ ምንም አይነት የልማት ስራዎችን እንዳትሰራ ከፍተኛ ጫና ስታደርግ ቆይታለች። በ2011 ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ሰዓት ለሁለተኛ ዙር የውሃ ሙሌት እየተዘጋጀ ይገኛል። በአሁኑ ወቅት ግድቡ 4.9 ቢሊዮን ኪዩቢክ ሜትር ውሃ አጠራቅመዋል። ግብፅ ሁለተኛው ዙር የውሃ ሙሌት ሁሉንም የሚያስማማ ህጋዊ ስምምነት ላይ ሳይደረስ በፍጹም እንዲከናወን እንደማትፈቅድ እየገለጸች ትገኛለች። በሚቀጥሉት 4 እና 6 ዓመታት በግድቡ እንዲኖር የሚፈለገው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ሙሉ በሙሉ ግንባታው ሲጠናቀቅና ስራ ሲጀምር በአፍሪካ ትልቁ የኃይል ማመንጫ ግድብ ይሆናል። ኢትዮጵያ፣ ግብፅና ሱዳን በአባይ ወንዝ አጠቃቀም ላይ በትንሹ ለ10 ዓመታት ሲያደርጉት የነበረው ድርድር እዚህ ግባ የሚባል ስምምነት ላይ መድረስ ባይቻልም ኢትዮጵያ አሁንም የግድቡን ግንባታ ስራ እያቀላጠፈች ትገኛለች። ግብፅ ላለፉት ዓመታትም የተለያዩ ዓለም አቀፍ ተቋማትን፣ ሀገራትን በመጠቀም በግድቡ ዙሪያ በቻለችው መጠን ፖለቲካዊ ጫና ለማሳደር ሞክራለች። ነገር ግን በአሁኑ ጊዜ ግብፅ የተሸነፈች ይመስላል። ምክንያቱም ኢትዮጵያ ማስፈራሪያና ዛቻ ግድ ሳይሰጣት አንደኛውን የውሃ ሙሌት አከናውናለች። ሁለተኛውንም ከማከናወን የሚያግደኝ አንዳች ኃይል አይኖርም ብላለች። ከዚህ በኋላ ግብፅ ምን ማድረግ እንዳለባት ግራ የተጋባች ትመስላለች። የሀገሪቱ መንግስት ወታደራዊ መፍትሄ እንደ አማራጭ እንደሚወስድ በተደጋጋሚ አስታውቀዋል። በቅርቡ አልሲሲ የግብፅ ውሃ ላይ አንዲት ጠብታ ከተቀነሰች የምንወስደው እርምጃ ከኢትዮጵያ በተጨማሪ ለአካባቢው ሀገራት ይተርፋል በማለት አስፈራርተዋል። የሀገሪቱ መንግስት በተደጋጋሚ ኢትዮጵያ ብቻዋ የምትወስነውን ውሳኔ እንደማይቀበለው ገልጸዋል። ግብፅ በረሃማ ተፈጥሮአዊ አቀማመጥ እንዳላት በተደጋጋሚ በመግለጽ የታላቁ ህዳሴ ግድብ ግንባታ የመኖርና ያለመኖር ጥያቄ ነው ብላለች። የአባይ ወንዝ ደግሞ ለግብፃውያን የመጠጥና የግብርና ውሃ ዋነኛ ምንጭ ነው። ግብፃውያን የፈሩት ነገር እንዳልቀረ የተገነዘቡ ይመስላል። አንድ ግብፃዊ ጋዜጠኛ ኢትዮጵያ በግብፅ ላይ የበላይነት መውሰዷን በመግለጽ ጨዋታው ግን አሁንም አለመጠናቀቁን ገልጸዋል። ግብፅና ኢትዮጵያ መስማማት በሚችሉባቸው ቀላል ጉዳዮች ላይ እንኳን መስማማት አለመቻላቸው በቀጠናው አለመረጋጋት ሊፈጥር እንደሚችል የፖለቲካ ተንታኞች እየተናገሩ ይገኛል። በሁለቱ
ትልልቅ የአፍሪካ ሀገራት ማለትም በኢትዮጵያና ግብጽ መካከል ጦርነት ቢከሰት ደግሞ ኪሳራው ለሁሉም የአፍሪካ ሀገራትና ለመላ ዓለም ይሆናል በማለት አስጠንቅቀዋል። ግብጽ በግድቡ ምክንያት ድርቅ ወይንም ማንኛውንም አይነት ውሃ እጥረት የሚያጋጥማት ከሆነ አብሮት የሚመጣው መዘዝ ከሰሜን አፍሪካ እስከ አውሮፓ ድረስ የሚሄድ እንደሆነ እየገለጸች ትገኛለች። ግብጽ ለተባበሩት መንግስታት ድርጅት ባስገባችው ባለ 63 ገጽ ደብዳቤ ስምምነት ከመፈራረሙ በፊት ኢትዮጵያ ውሃ ከመሙላት እንድትቆጠብ ምክር ቤቱ ጣልቃ በመግባት ኃላፊነቱን ሊወጣ ይገባል ብላለች። ግብጽ ኢትዮጵያ የግድቡን ሙሌት የምትጀምር ከሆነ ለቀጠናው ሰላምና ደህንነት ስጋት እንደሆነ ገልጻለች። ሱዳን ጸጥታው ምክር ቤት ባስገባችው የአቤቱታ ደብዳቤ ደግሞ ኢትዮጵያ የሶስትዮሽ ስምምነት ከመደረሱ በፊት ግድቡን የምትሞላ ከሆነ በታችኛው ተፋሰስ ሀገራት የሚኖሩ ሚሊዮኖች አደጋ ላይ ይወድቃሉ ብላለች። ለዚህም የኢትዮጵያ መንግስት ምላሽ ሰጥቷል። ግብጽ ኢትዮጵያ ግድቡን ውሃ የመሙላት ተግባር በቀጠናው እንዲሁም ለዓለም አቀፍ ሰላምና ደህንነት ጠንቅ ነው ማለቷ እንዳሳዘነው ገልጿል። በኢኮኖሚና በወታደራዊ አቅም የዓለም ሀያል የሚባሉ ሀገራት በግድቡ ጉዳይ ለሁለት መከፈላቸውም እየተገለጸ ይገኛል። አሜሪካ ከግብጽ ጎን መሆኗን በተደጋጋሚ አሳይታለች። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ኢትዮጵያ ላይ ማዕቀብ በመጣል ለግብጽ ያላቸውን ወገንተኝነት አስመስክረዋል። ከዚህ ባለፈም ግብጽ የህዳሴ ግድቡን ልታፈነዳው ትችላለች ማለታቸው ማይዘነጋም። ዛሬ በወጣ መረጃ ደግሞ አልሲሲና አዲሱ የአሜሪካ ፕሬዝደንት ጆይ ባይደን በህዳሴው ግድብ ዙሪያ ተወያይተዋል። ፕሬዝደንት ባይደን የአባይ ውሃ በተመለከተ ግብጽ ያላትን ስጋት እንደሚረዱ መግለጻቸውም ተገልጿል። ቻይና፣ ሩሲያ፣ ቱርክና ፈረንሳይ ከኢትዮጵያ በኩል መሆናቸው እየተነገረ ይገኛል። በተለይ ሩሲያና ቻይና ራሳቸው ያልፈቱት ድንበር ተሻጋሪ ወንዝ ጉዳይ አለባቸው። ስለዚህ ለግብጽ ወግነው ውሳኔ ሰጡ ማለት የነሱም ጉዳይ ሊነሳባቸው ስለሚችል ሳይፈልጉ በግድ ከኢትዮጵያ ጎን ይሆናሉ። በተጨማሪ ሁለቱ ሀገራት ሁሌም ከአሜሪካ በተቃራኒ መሆኑን ስለሚፈልጉ ያደርጉታል። ሩሲያ ኢትዮጵያ ግድብ መገንባት ሙሉ መብቷ እንደሆነ ገልጻለች። የህዳሴ ግድብ እየተገነባ ያለው በኢትዮጵያ የግዛት ክልል ውስጥና ከኢትዮጵያ በሚፈስ ወንዝ ስለሆነ ሩሲያ ኢትዮጵያ ግድብ መገንባት ሙሉ መብቷ እንደሆነ ገልጻለች። የህዳሴ ግድብ እየተገነባ ያለው በኢትዮጵያ የግዛት ክልል ውስጥና ከኢትዮጵያ በሚፈስ ወንዝ ስለሆነ ማንም ከልካይና ፈቃጅ ሊሆን እንደማይችል አስታውቃለች። ኢትዮጵያ፣ ሱዳንና ግብጽ ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ያላቸውን ልዩነት በውይይት እንዲፈቱ ሩሲያ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኗንም ገልጻለች። ኢትዮጵያና ሩሲያ ረጅም ዘመናትን ያስቆጠረ ታሪካዊና በወዳጅነት ላይ የተመሰረተ ግንኙነት እንዳላቸው ይታወቃል። ቻይና የህዳሴው ግድብ በግብጽ የውሃ ፍላጎት ላይ ችግር እንደማይፈጥር ገልጻለች። ግብጽ የራሷን የመልማት መብት እንደምታከብር ሁሉ የኢትዮጵያን የመልማት መብት ተገንዝባ ድርድሩ በሰላማዊ መንገድ በንግግር ብቻ እንዲፈታ የበኩሏን አስተዋጽኦ እንድታበረክት ቻይና ጠይቃለች። ቻይና ሶስቱ ሀገራት ልዩነታቸውን ያለምንም ጣልቃ ገብነት በሰላማዊ ድርድር እንዲፈቱ መጠየቋም ተገልጿል። ቱርክ የህዳሴው ግድብ ድርድር በአፍሪካ ህብረት ስር መሆኑን እንደምትደግፍ ገልጻለች። ቱርክ የናይል ውሃ ለሁሉም ለተፋሰሱ ሀገራት መጥቀም አለበት፣ ኢትዮጵያም እያደረገች የምትገኘው ከውሃው ለመጠቀም ነው ብላለች።
ቱርክ የኢትዮጵያ የግዛት አንድነትና ሉዓላዊነት ታከብራለች ያሉት የቱርክ አምባሳደር ኢትዮጵያ በቀጠናው ያላት ሚና እየተጠናከረ መምጣቱን ገልጸዋል። የግብጽ መንግስት በቅርቡ ቱርክ አታቱርክ የሚባል ግድቧን ስትገነባ የነበራትን ልምድ በውጭ ጉዳይ ሚኒስትሯ በኩል ለኢትዮጵያ አካፍላለች ማለቱ ይታወሳል። ፈረንሳይ በተመሳሳይ የህዳሴው ግድብ ያለማንም ጣልቃ ገብነት በሶስቱ ሀገራት ድርድር ብቻ እንዲፈታ ፍላጎቷ መሆኑን ገልጻለች። ከነዚህ ሀገራት በተጨማሪም በርካታ ሀገራት ከኢትዮጵያ ጎን መሆናቸው እየተነገረ ይገኛል። ከነዚህም መካከል ህንድና ጀርመን ይጠቀሳሉ። በህዳሴው ግድብ ጉዳይ በተደጋጋሚ በጸጥታው ምክር ቤት ማዕቀብ ለማስጣል ተጽዕኖ ስትፈጥር የሰነበተችው አሜሪካ በሩሲያና በቻይና ተቃውሞ ሲገጥማት እንደነበረ አይዘነጋም። እነዚህ የኢትዮጵያ ወዳጅ ሀገራት ከዚህ በኋላ በተለይም በዚህ አስቸጋሪ ወቅት ላይ ከሀገራችን ጎን እንደሚቆሙ ይጠበቃል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።